ያበደ ምሽት ይህ ንፍጣን ቫይረስ ወደ ሀገራችን ከመግባቱ ሁለት ወር አስቀድሞ የነበረውን ጊዜ እንደ ጉድ ጨፈርኩበት ዛሬ እንዲህ ተጨማድጄ ልቀመጥ ያን የየዞር የክለብ ምንጣፍ በዳንስ ሳጨማደድ አመሽ ነበር የዚያን ቀን ምሽት ከጌዲዮን ጋር ነበርሁ ባለትዳር ነው የሚስቱ የዛይንና የሶስት ልጆቹ ፎቶ በስልኩ ስክሪን ላይ ወለል ብሎ ይታያል እኔ ስለጎተጎትኩት ሚስቱም እስቲ ዛሬ ወንድ ይውጣህ አምሽተና ብላ ስለገፋፋችሁ ነው እንጂ ጌዲዮን በተፈጥሮው መዝናናት የተሳነው ሰው ነው እኔ ደግሞ ለቅብጠ ተዘጋጅቼ ነው የመጣሁት ደንበኞች በአብዛኛው ጥንድ ጥንድ ሆነው ብርጭቆ ያጋጫሉ ይሳሳቃሉ ይሳሳማሉ ከበሮ ብቻ አይደለም ፍቅር በሰው እጅ እንዴት እንደሚያምር ታዘቡ አንዲት ረጅም እንደንፋሉት ወደ ላይ የምታርግ የምትመስል የዶቅማ ፍሬ ጥቁረት ያለው ፊት ያላት ልጅ ገብታ አጠገባችን ያለው ጠረጴዛ ላይ ተደግፋ ቆመች ረጅም ሴት የመልከፍ ክፉ አመላለብኝ ቁመት የሚጨምርልኝ ይመስለኛል መሰል እና ገና በየጎሮሮዬን ሳጸዳ ቦይፍሬንድ አለኝ አለችኝ በቅርቡ የመጣላት ሐሳብ የላችሁም አልኳት ጌዲዮን ረነወር ነው ብሎ በከርኑ ጎሰመኝ ረጅሟ ልጅ ገላመጠችው እንድትከላከልልኝ ማንሾ መህምትል ትመስላለች በዚህ መሃል አስተናጋጅቷ ኤደን መጣ ምን ላምጣላችሁ አለችን ዘፈን የለም እንዴ ዛሬ ስል ጠየቅኳት የምንፈልገውን ካዘዝኳት በኋላ አራት ሰዓት ላይ እንጀምራለን እነማን አሉ ኩኩ ሰብስቤ አለማየሁ እና ደግሞ ወንድሙ ጀራ አሹስ አሹ የታወቀ ተወዛዋጅ ነው የ84ቱን ብሔረሰቦች ውዝዋዜ ያሳመሩ ይችላል ሶስቱ ብሔሮች ከኤርትራ ናቸው ሰውነቱ እኮ አጥንት ያለው አይመስልም ይሉታል አድናቂዎቹ አሹ እንደታመመ አልሰማም እንዴ አለችኝ ኤደን በትካዜ ምን ገጠመው በቀደም ዕለት አቶ ወርቆ አይተነው 500 ሺህ ብር ሲሸልሙት በድንጋጤ ከመድረኩ ወድቆ አሁን ደግሞ ሼክ አላሙዲን እያሳከሙት ነው ጓደኛዬ ጌዲዮን ሚስቱን ስልክ ለማናገር መሸተኞችን እየጣሰ ወጣ ባልና ሚስቱ የሚያወሩትን መገመት አያቅተኝም ዛዬ ይላታል ወይ አባቱ ሶስተኛ ቢራ ልጨምር ነበር ይደብርሻል እንዴ ለተዝናና አይደል እንዴ ከቤት የወጣው እንደውም ከስምንት በታች ተጠጠ ከመጣ እዚች ቤት አገባት የጌዲዮንና የዛይንን ጋብቻ እንዲሰጣችሁ እየተመኘው ታሪኩን ልቀጥል ትንሽ ቆይቶ የክለቡ ጸጥታ አስከባሪ አቦሌ ወደ ተቀመጠበት ጠረጴዛ መጣ ስራ እንዴት ነው አልኩት አሽወይና ነው አንተ እዚህ ቤት ከተቀጠርክ ጊዜ ጀምሮ ያጥንት ህክምና ክሊኒኮች ስራ እንደበዛባቸው ሰምቻለሁ ብዬ አሟሟኩለት አቦሌ መጠነ ሰፊ ፈገግታ አሳየኝ እንዴት ባለ ብቃት እየሰራው እንዳለ ለመታዘብ ከፈለግ ትንሽ መጠበቅ አለብህ ዋናው የጥሎ ማለፍ ድብድብ የሚጀምረው ከምሽቱ 5 ሰዓት ላይ ነው እስከዛ እንኳን የምንቆይ አይመስለኝም አቦሌ ቅር አለው ግን ወዲያው ዞር ብሎ አዳራሹን ከዳር እስከ ዳር ቃኘው ወዲያው ፊቱ በደስታ በራ ኦኬ ያ ኤደንን ካልሳምኩ እያለ የሚወራጨውን ወልማጣ ሰው እያየው አዎ አንድ ጥፊ አይነ ስቡ ስር በስሱ ገባለታለሁ ሶስቴ ተሽከርክሮ ወደ ምስራቅ ከወደቀ ዘንድሮ በኢትዮጵያ አጠጋቢ ይሆናል አራት ተኩል ላይ እኔና ጌዲዮን ከክለቡ ወጥተን በቅርቡ ወደ ተከፈተ ሌላ ክለብ ሄድን መንፈቀ ሌሊት ገደማ ያልጠበቅነው ነገር ተከሰተ መደበኛው መብራት ጠፋና ባለህብረ ቀለም መብራት ክፍሉ ውስጥ መንዠቅዠቅ ጀመረ አንዲት ገለዋ በሁሉም አቅጣጫ ሞላ ሞላ ያለ ቆንጅዬ ሴትዮ ከሙታንታ በቀር እርቃን ሆና ወደ መድረኩ ወጣ ምሰሶውን እየታገለች መውረግረግ ጀመረች ደንበኞች ማውካት ማጨብጨብ ጀመሩ
እኔም ግራግሬን በቀኝ ግሬ ላይ ጭኜ ትይንቱን ለማጣጣም ተሰናደው ጓደኛዬ ግን አልተመቸውም ኮሌታዬን ጨምድዶ እያካለበ ይዞ ይወጣ ጥቂት ጨዋታ አዳሚዎችም እያጉረመረሙ ተከተሉን በረንዳው ላይ ቁጭ ብለን ቢራ እየጠጣን ስናወራ አንድ ሽማግሌ ከክለቡ ወጡ በጣም ተናደዋል በሽበት የተሞላውን የርጎጣባ የመሰለውን ራሳቸውን እየነቀነቁ ከፊታችን ትንሽ ተንቆራጠጡ ሲጃራቸውን አቀጣጠሉ አንዴ ሰበው ጭሱን ወደ ሰማይ ተኮሱት በድሜ ማምሻ ላይ እንዲህ ያለ ጉድ ታሳየኝ የሚሉ መሰለኝ ትውልዱን ወክዬ ትልቅ ድንጋይ ተሸክሜ እግራቸው ላይ ለመውደቅ ፈጀለኝ ዝግንኖት አይደል አባት አላቸው ጓደኛዬ በጣም እንጂ አሉ ሽማግሌው ስንት ሽንኩርት ሽንኩርት የመሳሰሉ ኮረዶች ባሉበት ሀገር እቺ እንደ ባደው ፈተው ይለቁብናል